ሶማሌና አፋርን ጨምሮ አጀንዳ ማሰባሰቡን ለማጠናቀቅ እንደሚሰራ ሀገራዊ ምክክር ኮሚሽን አስታወቀ። የኢትዮጵያ አየር መንገድ ወደ ናይሮቢ የሚያደርገውን በረራ ለጊዜው ማቋረጡን ገለጸ። የዓለም የጤና ድርጅት በሱዳን ጦርነት እየደረሰ የሚገኘው የሰው ልጅ ሰቆቃ እንዲቆም ጥሪ አቀረበ። ጂልስቴን በሶስት የአሜሪካ ግዛቶች ከፍተኛ የሙስሊም መራጮችን ድምጽ ማግኘታቸውን አዲስ የህዝብ ድምጽ አስተያየት አመለከተ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወደ ተመልካቾች እንዴት ቆያችሁን? የመስከረም 1 2017 ዓመተ ልደት ሚንበር ከበር ጀመረ። በመግቢያችን ላይ የነገርናችሁን ጨምሮ ከእለቱ የሚንበር ከበር ጋር ፋይዛ መሐመድ አብሬያችኋለሁ። ወደ ቀዳሚው ከበር አልፋለሁ። ሶማሌና አፋርን ጨምሮ አጀንዳ ማሰባሰቡን ለማጠናቀቅ እንደሚሰራ ሀገራዊ ምክክር ኮሚሽን አስታወቀ። ኮሚሽኑ ከግንቦት ወር 2016 ዓመተ ልደት ጀምሮ በተለያዩ የሀገሪቱ አካባቢዎች የአጀንዳ ማሰባሰብ የምክክር ምዕራፍ እያከናወነ እንደሚገኝ የገለጸ ሲሆን እስካሁን ባከናወናቸው የአጀንዳ ማሰባሰብ የምክክር ምዕራፎች በአምስት ክልሎችና ሁለት የከተማ አስተዳደሮች ከተለያዩ ባለድርሻ አካላት አጀንዳ መሰብሰብ መቻሉን ገልጿል። ሀገራዊ ምክክር ኮሚሽን የአጀንዳ ማሰባሰብ ሂደቱን ያጠናቀቀው በአዲስ አበባ ከተማ አስተዳደር፣ በድሬዳዋ ከተማ አስተዳደር፣ በቤኒሻንጉል ጉምዝ ክልል፣ በጋምቤላ ክልል፣ በሐረሪ ክልል፣ በማዕከላዊ ኢትዮጵያ ክልልና በሲዳማ ክልል ነው። ከትግራይና ከአማራ ክልሎች ውጪ በደቡብ ኢትዮጵያ፣ በደቡብ ምዕራብ ኢትዮጵያ፣ በሶማሌ፣ በአፋርና በኦሮሚያ ክልሎች እስከ ጥቅምት 30 2017 ዓመተ ልደት ድረስ የአጀንዳ ማሰባሰብ ስራውን እንደሚያጠናቀቅ የገለጸው ኮሚሽኑ በትግራይና በአማራ ክልሎች ምክክሩን ለማስጀመር አስቻይ ሁኔታዎች እንደተፈጠሩ ስራውን አከናውናለሁ ብሏል። የኢትዮጵያ ሀገራዊ ምክክር ኮሚሽን በሀገራችን በሚገኙ የተለያዩ ክልሎችና የከተማ አስተዳደሮች እያከናወነ ባለው አጀንዳን የማሰባሰብ ተግባር የተለያዩ ባለድርሻ አካላትን እያሳተፈ እንደሚገኝ በመግለጽ እነዚህ አካላት በተወካዮቻቸው አማካኝነት በሂደቱ ላይ ተሳታፊዎች በመሆን በውይይትና በምክክር የዳበሩ አጀንዳዎቻቸውን ለኮሚሽኑ በማቅረብ ላይ ይገኛሉ ብሏል። ኮሚሽኑ በዚህ ሂደት ላይ ተሳታፊ እንዲሆኑ የለያቸው ባለድርሻ አካላት የተለያዩ የህብረተሰብ ክፍሎችን ወክለው ከየወረዳው የተመረጡ ተወካዮች፣ መንግስታዊ ያልሆኑ ተቋማትና ማህበራዊ ተወካዮች፣ የፖለቲካ ፓርቲ ተወካዮች፣ ከሶስቱ የመንግስት አካላት የተወጣጡ የተቋማት ተወካዮችና ተጽዕኖ ፈጣሪ ግለሰቦች ናቸው። በአጀንዳ ማሰባሰብ ምክክር ምዕራፍ ከክልሎችና ከከተማ አስተዳደሮች የሚሰበሰቡ አጀንዳዎች ከፌዴራል ባለድርሻ አካላት ጋር ብሎም በተለያዩ መንገዶች ለኮሚሽኑ ከቀረቡ አጀንዳዎች ጋር በአንድነት ሆነው ለኮሚሽኑ ምክር ቤት ይቀርባሉ ተብሏል። በዚህ ሂደት የኢትዮጵያ ሙስሊሞችን የሚወክሉ ግለሰቦች እየተሳተፉ መሆናቸውን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ኃላፊዎች ይናገራሉ። በሂደቱ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ለምክክር የሚቀርቡ የሀገሪቱን ሙስሊም አጀንዳዎች ለምክክር ኮሚሽን ማቅረቡም የሚታወቅ ነው። መጅሊስ በአጀንዳነት ያቀረበው 9 ጉዳዮች ናቸው። እነዚህም ታሪክና ትርክት፣ ሀገራዊና ህዝባዊ ምልክቶች፣ የሲቪል መብቶችና ፍትሐዊ የሀብት ክፍፍል፣ የኢትዮጵያ የተለያዩ ዓለም አቀፍ ድርጅቶች አባል መሆን፣ የመንግስትና ሃይማኖት ግንኙነት፣ ለሙስሊም ጠልነት እውቅና መስጠትና ማስተካከል፣ የህዝብና ቤት ቆጠራ እንዲሁም አካታች ኢኮኖሚና ፋይናንስ ማስፈን የሚሉት ናቸው። የኢትዮጵያ አየር መንገድ ወደ ናይሮቢ የሚያደርገውን በረራ ለጊዜው ማቋረጡን ገለጸ። የኢትዮጵያ አየር መንገድ በናይሮቢ ጆሞ ኬንያታ ዓለም አቀፍ አውሮፕላን ማረፊያ በቀጠለው የሰራተኞች የስራ ማቆም አድማ ምክንያት ወደ ናይሮቢ የሚያደርገውን በረራ ለጊዜው ማቋረጡን አስታውቋል። የኢትዮጵያ አየር መንገድ በዛሬው ዕለት ባወጣው መግለጫ በተፈጠረው መስተጓጎል ደንበኞቹን ይቅርታ ጠይቋል። አየር መንገዱ ሁኔታውን በቅርበት እየተከታተለ መሆኑን ገልጾ በተሳፋሪዎች ላይ የሚደርሰውን ጉዳት ለመቀነስ እየሰራ መሆኑንም ጠቁሟል። የኬንያ ዋና አየር ማረፊያ በህንድ ኩባንያ እንዲተዳደር የተያዘውን እቅድ ተከትሎ ሰራተኞቹ በመቱት አድማ በመቶዎች የሚቆጠሩ መንገደኞች ጉዞ ተስተጓጉሏል። የአቪሽን ሰራተኞች ማህበር በመዲናዋ ናይሮቢ የሚገኘውን ጆሞ ኬንያታ ዓለም አቀፍ አውሮፕላን ማረፊያን ለ30 ዓመት በኪራይ እንዲያስተዳድር አዳኒ ግሩፕ ለተሰኘ የህንድ ኩባንያ ለመስጠት የቀረበውን እቅድ በጥብቅ ተቃውሞታል። ማህበሩ ስምምነቱ በርካታ ሰራተኞችን ስራ አጥ ያደርጋል ያለ ሲሆን በዚህ ምክንያት ዛሬ ረቡዕ ጠዋት ላይ የማህበሩ አባላት ስራቸውን በማቆማቸው በረራዎች እንዲሰረዙና እንዲዘገዩ ሆኗል። መንግስት በበኩሉ አየር ማረፊያው ከአቅሙ በላይ ነው እየሰራ ያለው፣ በመሆኑም ይህን ለማሻሻል የግል ኢንቨስትመንት ያስፈልጋል ሲል እቅዱ አስፈላጊ መሆኑን ገልጿል። ዛሬ ረቡዕ ጠዋት ላይ ከአየር ማረፊያ ውጪ መንገደኞች በሻንጣዎቻቸው ላይ ተቀምጠው የሚሆነውን ሲጠባበቁ ታይተዋል።
የኬንያ የህግ ማህበረሰብና የሰብአዊ መብቶች ኮሚሽን ያገሪቷን ወሳኝ ሀብት ለግል ድርጅት አሳልፎ መስጠት ምክንያታዊ አይደለም ሲሉ እቅዱን ተችተዋል። ሁለቱ ተቋማት ለከፍተኛው ፍርድ ቤት የመቃወሚያ ክስ ያቀረቡ ሲሆን ዳኞች ስምምነቱን ለመገምገም የሚያስችላቸውን ጊዜ ለመስጠት ስምምነቱን አስቆሞታል። ሆኖም ፍርድ ቤቱ የመጨረሻውን ውሳኔ መቼ እንደሚሰጥ የተቀመጠ ጊዜ የለም። የዓለም የምግብ ፕሮግራም የሚያቀርበውን የምግብ እርዳታ 40% ለመቀነስ መገደዱን አስታወቀ። የተባበሩት መንግስታት ድርጅት ተመድ የዓለም ምግብ ፕሮግራም ኢትዮጵያ ውስጥ በስደተኛ ጣቢያዎች ለተጠለሉ የተለያዩ አገሮች ስደተኞች መቅረብ ከሚገባው የምግብ እርዳታ 60% ብቻ ለመስጠት መገደዱን አስታውቋል። የዓለም ምግብ ፕሮግራም የኢትዮጵያ ዳይሬክተር ዛላታን ሚሊስኪ ለመገናኛ ብዙሃን እንደገለጹት ተቋሙ በቀጣይ 6 ወራት ከሚያስፈልገው አጠቃላይ በጀት 341 ሚሊዮን ዶላር እጥረት ስላጋጠመው በአሁኑ ወቅት ማሰባሰብ እንደሚቻል የታመነበት 90 ሚሊዮን ዶላር ብቻ ነው። ዳይሬክተሩ በዚህን ያህል መጠን የገንዘብ እጥረት ያጋጠመበትን ምክንያት ለይተን ለማቅረብ እየሞከርን ነው ያሉት ዳይሬክተሩ ምክንያቱ ግን ዓለም አቀፋዊ ክስተት ነው ብለዋል። አክለውም እኛ በምግብና በሎጂስቲክ አቅርቦት ላይ እንደሚሰራ ተቋም በኢትዮጵያ ያለው ሁኔታ እጅግ አሳስቦናል ሲሉ አስረድተዋል። በኢትዮጵያ የምግብ ዋስትናቸው ያልተረጋገጠ ሰዎች ብዛት 13 ሚሊዮን እንደሆነ የገለጹት ዛላታን ሚሊስኪ ከዚህ ውስጥ የዓለም ምግብ ፕሮግራም ከ6 እስከ 7 ሚሊዮን የሚሆኑ ሰዎችን ታሳቢ አድርጎ እየሰራ እንደሚገኝ ገልጸዋል። እነዚህ ታሳቢ ያደረግናቸውን ሰዎች በቋሚነት ማዳረስ አልቻልንም፣ ከ3 እስከ 4 ሚሊዮን ለሚሆኑት ብቻ ነው በየወሩ የምግብ ድጋፍ እያቀረብን ያለ ነው ብለዋል። የዓለም የምግብ ፕሮግራም እያገኘው ያለው ድጋፍ በመቀነሱ በአገሪቱ ውስጥ ለሚገኙ ስደተኞች ከዚህ ቀደም ሲያቀርብ ከነበረው መጠን 60% የሚሆነውን ያህል ብቻ ለመስጠት መገደዱንም አክለዋል። ድጋፉን ለማሻሻል አጋር ተቋማትን ወዳጆቻችንን እያነጋገርን ነው፣ አሁን ያለንበት ሁኔታ ግን አሳሳቢ ነው ያሉት ሚሊስኪ ባለፈው ሳምንት በአፋርና በሶማሌ ክልሎች ውስጥ ለሚገኙ ስደተኞች የሚሰራጭ 13000 ሜትሪክ ቶን ሩዝ ከኮሪያ መንግስት ለተቋማቸው የተደረገውን ድጋፍ መረከባቸውንም ገልጸዋል። የዓለም የጤና ድርጅት በሱዳን ጦርነት እየደረሰ የሚገኘው የሰው ልጅ ሰቆቃ እንዲቆም ጥሪ ያቀረበ። የዓለም የጤና ድርጅት በዳይሬክተሩ ዶክተር ቴድሮስ አድሃኖም በኩል በሱዳን ጦርነት እየደረሰ የሚገኘው የሰው ልጅ ሰቆቃ እልቂትና ስደት እንዲቆም ጥሪ አቅርቧል። ያለፈውን ሳምንት መጨረሻ ቀናት በሱዳን ተገኝተው የነበሩት የዓለም የጤና ድርጅት ኃላፊው ዶክተር ቴድሮስ አድሃኖም አገሪቱን እያስተዳደረ በሚገኘው የሱዳን መደበኛ ጦር መቀመጫ ፖርት ሱዳን ከተማ በሰጡት መግለጫ በሀገሪቱ ያለው ረሃብ፣ በሽታና ሞት፣ መፈናቀልና ስደት በየትኛውም የዓለም ክፍል ከሚታየው የበለጠ አስከፊ ነው ብለዋል። ኃላፊው አያይዘውም ዓለም በዚህ የሱዳን ሕዝብ ሰቆቃ ላይ ዝምታውን እንዲሰብርና የበኩሉን እንዲያደርግ ጥሪ አቅርበዋል። እንደ መረጃዎች ከሆነ በአሁኑ ሰዓት በሌተናል ጀነራል አብዱልፈታ አልቡርሃንና ጀነራል መሐመድ ሐምዳን ጦር መካከል የሚካሄደው የሱዳን ጦርነት በዓለም ከፍተኛውን የህዝቦች መፈናቀል ያስከተለ ነው። ጦርነቱን ተከትሎ በተከሰተው ረሃብ የሚሞተው ህዝብ ብዛትም እየጨመረ መሆኑ ይነገራል። ይፋዊ መረጃዎች በጦርነቱ ከሱዳን ህዝብ ግማሽ የሚሆነው ማለትም 5.6 ሚሊዮን ህዝብ ለስደትና መፈናቀል እንደተዳረገ ያመለክታሉ። ባለፈው ሳምንት ከአንድ ዓመት በፊት በሱዳን የሚፈጸመውን የሰብአዊ መብት ጥሰት እንዲያጣራ በተባበሩት መንግስታት ድርጅት የተቋቋመው የባለሙያዎች ቡድን በሰጠው መግለጫ የቡድኑ ምርመራ ግኝት በሱዳን ያለው ሁኔታ የሰላም አስከባሪ ኃይል እንዲገባ የሚጠይቅ መሆኑን አስታውቋል። ቡድኑ የሰላም አስከባሪ እንዲገባ ለመጠየቁ ምክንያት አድርጎ ያስቀመጠው ሁለቱም ተፋላሚ ወገኖች የሰላማዊ ሰዎችን ደህንነት የሚያስጠብቁ አለመሆናቸውን በምርመራ ማረጋገጡን በመጥቀስ ነው። ቡድኑ በአንጻሩ ሁለቱንም ቡድኖች በከፍተኛ የሰብአዊ መብት ጥሰት ከሷል። ሆኖም የሱዳን ተፋላሚ ኃይሎች በተባበሩት መንግስታት ድርጅት የቀረበውን ይህንን የሰላም አስከባሪ ኃይልን አስፈላጊነት አልተቀበሉትም። በተለይ ከሌተናል ጀነራል አልቡርሃን ጋር የሚሰራው የሱዳን የውጭ ጉዳይ ሚኒስትር ባወጣው መግለጫ የመንግስታቱ ድርጅት የሰላም አስከባሪ ኃይል ሀሳብን ሱዳን የማትቀበል መሆኑን በመግለጽ የኮሚቴው ኃላፊነትና ተግባርም ይህን ጥያቄ ወይም ምክረ ሀሳብ ማቅረብ አለመሆኑን አስታውቋል። ጄልስቴይን በሶስት የአሜሪካ ግዛቶች ከፍተኛ የሙስሊም መራጮችን ድምፅ ማግኘታቸውን አዲስ የህዝብ ድምፅ አስተያየት አመለከተ። ስለ አካባቢ ጥበቃ የሚሟገተው የአሜሪካው ግሪን ፓርቲ እጩ ጄልስቴይን በሶስት ግዛቶች ከፍተኛ የሙስሊም መራጮችን ድምፅ በማግኘት እየመሩ መሆናቸውን አዲስ ይፋ የተደረገ የህዝብ ድምፅ መለኪያ አመላክቷል። ስቴይን ከፍተኛ ድምፅ ያገኙባቸው የአሜሪካ ግዛቶች በምርጫ ተጽዕኖቸው የጎሉ ከሚባሉ ግዛቶች ውስጥ የሚገኙ ናቸው። ሚድል ኢስት አይ እንደዘገበው ግሪን ፓርቲ የሙስሊም መራጮችን ከፍተኛ ድምፅ ያገኘባቸው የሙስሊም ባህል በስፋት ይንጸባረቅበታል በሚባለው ሚቺጋን፣ አሪዞና እና ዊንኮስኪን ግዛቶች ነው። በእነዚህ ግዛቶች ከጂል ስቴይን በመቀጠል ከፍተኛ የሙስሊም መራጮችን ድምፅ ማግኘት የቻሉት
የዲሞክራቲክ ፓርቲ እጩ ካማላ ሃሪስ ናቸው። ካውንስል ኦን አሜሪካን ኢስላሚክ ሪሌሽን ከቀናት በፊት ባወጣው ተመሳሳይ የህዝብ አስተያየት መለኪያ የግሪን ፓርቲ ጂል ስቴይን እና የዲሞክራቲክ ፓርቲ እጩ ካማላ ሃሪስ በዘንድሮ የአሜሪካ ምርጫ የሙስሊም መራጮችን ድምጽ እንዳገኙ ገልጾ ነበር። እንደ ዘገባዎች ከሆነ የግሪን ፓርቲው ጂል ስቴይን ከዚህ ቀደም በመርጫዎች ካገኙዋቸው መራጮች የተሻለውን ድምጽ ያስመዘገቡት በተያዘው አመት ምርጫ ነው። ስቴይን ከአራት አመት በፊት በተካሄደው ምርጫ ያጠቃላይ መራጮችን 100 ድምጽ ብቻ ነበር ያገኙት። በአንጻሩ ከቀናት በፊት በተሰበሰበው የሙስሊም መራጮችን ድምጽ በያዘው የካውንስል ኦን አሜሪካን ኢስላሚክ ሪሌሽን መለኪያ 29.1% ድምጽ አግኝተዋል። ይህም በመርጫው ከሁለቱ ዋነኛ ተፎካካሪዎች መካከል አንደኛዋ ከሆኑት የዲሞክራቲክ ፓርቲ እጩዋ ካማላ ሃሪስ እኩል እንዲቀመጡ አድርጓቸዋል። በአሜሪካ ምርጫ ጂል ስቴይን በሙስሊም መራጮች ከፍተኛ ድምጽ ቢያገኙም አሁንም ድረስ በርካታ አሜሪካውያን የትኛውን እጩ መምረጥ እንዳለባቸው መወሰን እንዳልቻሉና በግራ መጋባት ውስጥ እንደሚገኙ መረጃዎች ያመለክታሉ። የቅርብ ቀናት መረጃዎች 16.5% አሜሪካውያን አሁንም ድረስ የትኛውን እጩ ስለመምረጥ ውሳኔ አላሳለፉም። በምርጫው ሪፐብሊካንን የሚወክሉት አወዛጋቢው ዶናልድ ትራምፕ እስካሁን ድረስ ያገኙት የሙስሊም መራጮች ድምጽ 11.2% ብቻ ነው። ካናዳ 30 የእስራኤል የጦር መሳሪያ ሽያጭ ፍቃዶችን መሰረዟን አስታወቀች። ካናዳ 30 የእስራኤልን የጦር መሳሪያ ሽያጭ ፍቃዶቿን መሰረዟን ያስታወቀችው በውጭ ጉዳይ ሚኒስቴር በኩል ነው። የሀገሪቱ የውጭ ጉዳይ ሚኒስትር ሜላኒ ጆሊ እንደገለጹት ሀገራቸው ከሰረዘችው ለእስራኤል የጦር መሳሪያ ሽያጭ ውል በተጨማሪ የኩቤክ ሰራሽ ተተኳሾችን ከሚሸጠው የአሜሪካ ኩባንያ ጋር የገባቸውንም ውል አቋርጣለች። የሚኒስትሩ ይህ መግለጫ የወጣው የካናዳ የሲቪል ማህበረሰብ ድርጅቶች የካናዳ መንግስት ሁሉንም የጦር መሳሪያዎች ወደ እስራኤል መላክ እንዲያቆም የሚጠይቅ ደብዳቤ መፈራረማቸው ከተሰማ በኋላ ነው። አሁን የእስራኤል የጦር መሳሪያ ሽያጭ ፍቃድ መሰረዙን ለተናገሩት የካናዳ የውጭ ጉዳይ ሚኒስቴር የተላከው የካናዳ የሲቪል ማህበረሰብ ድርጅቶች ደብዳቤ ካናዳ በጋዛ ጭፍጨፋ ውስጥ በተዘዋዋሪ እየተሳተፈች መሆኗን በመጥቀስ ሀገሪቱ ከአምስት ዓመት በፊት ከተቀላቀለችው የተባበሩት መንግስታት የጦር መሳሪያ ንግድ ስምምነት ጋር የተያያዙትን ግዴታዎች እንድታከብር ጥሪ የቀረበበት ነበር። ሀገሪቱ ወደ እስራኤል የምትልከውን የጦር መሳሪያ እንድታቆም ከጠየቁት ውስጥ አምነስቲ ኢንተርናሽናል ካናዳ፣ ኢንዲፔንደንት ጁዊሽ ቮይስ ካናዳ፣ ኬር ካናዳ ና ዶክተር ኦፍ ዘ ወርልድ ካናዳን ጨምሮ 19 በጋዛ የሚገኙ ቡድኖች ይገኙበታል። ካናዳ ውሳኔዋን ማሳለፏን ካሳወቀች በኋላ ትልቁ የካናዳ ሙስሊሞች የመብት ድርጅት የሆነው ናሽናል ካውንስል ኦፍ ካናዲያን ሙስሊምስ ውሳኔውን በአውንታ መቀበሉን አሳውቋል። ካናዳ እንደ አውሮፓውያኑ አቆጣጠር በ2023 $22 ሚሊዮን የሚገመት ወታደራዊ ቁሳቁስ ወደ እስራኤል በመላክ 10 ጦር መሳሪያ ላኪዎች ተርታ ተሰልፋለች። በተመሳሳይ ከቀናት በፊት ዩናይትድ ኪንግደም ከጋዛ ጋር በተገናኘ ለእስራኤል የምትሸጣቸው አንዳንድ የጦር መሳሪያዎች ዓለም አቀፍ ሕግ የሚጥስ ተግባር ሊፈጸምባቸው ስለሚችል በሚል ሽያጯን መግታቷን ማስታወቋ የሚታወስ ነው። ካናዳ ውሳኔዋን ማሳለፏን ተከትሎ በቅርብ ቀናት ከእስራኤል ጦር መሳሪያ ጋር በተገናኘ ውሳኔ ያሳለፈች ሁለተኛዋ ሀገር ሆናለች። ዩናይትድ ኪንግደም ባሳለፈችው ውሳኔ ወደ እስራኤል እንዳይላኩ ከታገዱ የጦር መሳሪያዎች መካከል የጦር አውሮፕላኖች፣ ሄሊኮፕተሮች እና ድሮኖች ይገኙበታል። እስራኤል ከዩናይትድ ኪንግደም የምታስገባው የጦር መሳሪያ 100 እንደማይበልጥ ይነገራል። ከዓለም ሀገራት ለእስራኤል ከፍተኛውን የጦር መሳሪያ የምትልከው አሜሪካ ነች። እስራኤል ከምታስመጣቸው የጦር መሳሪያዎች መካከል 69% ከአሜሪካ የሚገቡ መሆናቸውን መረጃዎች ያመለክታሉ። ውድ ተመልካቾች ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ መሐመድ አብሬያችሁ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።